በቡርጅሊ ወረዳ የጎቼ ቀበሌ አርሶ አደር የሆኑት አቶ ጨዳያላ ለአመታት ዝናብ በመጥፋቱ ድርቅ መከሰቱን ተናግሯል። ከዚህ በፊት ያልተከሰተ ድርቅ ነው የተከሰተው። ተከታታይ 4 አመታት ያስቆጠረ ነው። ከጊዜ ወደ ጊዜ እየጨመረ የመጣ ድርቅ በመሆኑ ከዚህ በፊት ከነበረው ለየት ይላል። በእጃችን የነበረው ነገር አልቋል። እኛ ያው በልግ ላይ ጤፍ ነው የምንዘራው፣ መኸር ላይ ቦሎቄ እንዘራ ነበረ። አምና ላይ የነበረው በልግም ምንም አላገኘንም። ቀጥሎ ያለው መኸርም ቦሎቄ ዘርተን ምንም ከመሬት ሳይወጣ ነው የጠፋው። አልፎ አልፎ ባካፋው ዝናብ ዘር ከአፈር ብናዋህድም ከንቱ ልፋት ሆኖብናል፣ ይልቁንስ አዝርት ጭምር ከስረናል ሲሉ ተናግሯል። ከብቶቹ አንድ በአንድ እንዳለቁበት የሚናገሩት አርሶ አደር ጨዳም የሚበላ ሳር ባለመኖሩ በመሞታቸው ሀዘን ውስጥ መግባታቸውን ተናግሯል። እኔ 4 በሬ 2 ጥማድ ነበረኝ፣ 3 ላም ነበረ፣ 2 ጥጃ ነበረኝ፣ 11 ፍየልና 2 አህያ ነበረ። እነዛ ሁሉ አልቆ 1 በሬ ብቻ ነው በእጃችን ያለው። በአንድ ቀን አይደለም ይሄ ያ ሁሉ ያለቀው፣ ቀን በቀን አንዱ እየሞተ ሌላ ጊዜ ደግሞ አንዱ እየሞተ ነው ከእጃችን ያለቀው። ስለዚህ ምንም የለንም፣ ያው ሀዘኔታ ላይ ነው ያለ ነው። 6 የቤተሰብ አባላትን እንደሚያስተዳድሩ ተናግረው ልጆቻቸውን ለመመገብ መቸገራቸውን ገልጿል። አንዳንዴ መንግስት የሚሰጠው እርዳታ ቀለብ አለ፣ እሱም ቆሟል። ወደ ኬንያ አካባቢ ወንድሞች ነበሩን፣ እዛ አካባቢ ያሉት ነው አንዳንድ የሚረዱኝ። እዛ አካባቢ ድርቅ ተከስቶ አሁን በቅርብ ጊዜ ጀምሮ ያም ቆሟል። ኦልሬዲ በመንግስት በኩል የነበረውም ቆሟል። አሁን የምንሆነው ነጠናል። ሌላ የወረዳው አርሶ አደር አቶ ጫሮ ደጀነ በበኩላቸው በድርቆ የተነሳ ችግር ላይ መውደቃቸውን ይናገራሉ። አስቸጋሪ ሁኔታ ላይ ነው አለ ነው። ፀሐይ በጣም በዛ፣ ሌሎ በደም ሳይበስል 3 ሜትር ነው በቃ በዛ። ከዚህ ከብቶችም አህያ ምናምን በቃ ዳመ ከብትም እያለቀ ነው። ሰዎችም ያው እንግዲህ በጣም ተጎዳ ሁኔታ ላይ ነው አለ ነው። ድርቁ በጣም ከባድ ነው። የተወሰነ ጊዜ ከክልል መንግስትና በኬንያ የሚኖሩ የአካባቢ ተወላጆች እንዲሁም አንዳንድ ግለሰቦች በግል ከሰጧቸው እርዳታ ውጪ በቂ ሰብአዊ ድጋፍ አለመቅረቡ አስረድተዋል። በኬንያም አሁን የተረዱ ነው። ትላንት ወዲያ ማለት ነው 10 ኪሎ ሰጡ። እንግዲህ በቃ አሁን ያለ ሁኔታ በጣም ከባድ ነው። በቃ ምንም የሚበላ ነገር ምንም የለም። ያው ድርቅ ነው አካባቢ በጣም በቃ ፀሐይ ሆኖ ድርቅ ነው። በጣም አደጋ ላይ ነው አለ ነው። እንስሳት እንዴት ናቸው? በምን ሁኔታ ውስጥ ናቸው ከብቶች? ከብቶቹ ሙሉ በቃ ያው እንግዲህ አልቋል እኮ አልቋል። አህያ፣ ጋማ ከብት እንደምታውቀው ከብቶች እኮ የሚበላ ነገር የለም። እንጨት ሙሉ ደርቆ በቃ ሙሉ በሙሉ በቃ ያው እንግዲህ ተስፋ የሌለ እኮ ነው። ተስፋ ያለ ነገር እኮ አንድም የለውም። በቃ እርዳታ ከዚህ በፊት ትንሽ የሰጡ ነበረ። አሁን ደግሞ ቆሟል እኮ የመንግስት እርዳታ እየመጣ አይደለም። የለም የመንግስት እርዳታ። የቡርጂ ወረዳ አስተዳዳሪ አቶ ማሪ አለማየሁ የበዙ የወረዳው ነዋሪዎች ለአስቸኳይ ጊዜ የምግብ እርዳታ መጋለጣቸውን ተናግሯል። እንግዲህ የቡርጂ የወረዳ ባለፉት 4 ተከታታይ ዓመታት ዝናብ አልነበረም ብሎ ማለት ይቻላል። ለተከታታይነት ለ4 ዓመታት ምንም አይነት ምርት አርሶ አደሩ ማግኘት አልቻለም። ይህም በመሆኑ አሁን ባለው ሁኔታ እጅግ በጣም ህዝቡ ድርቅ ምክንያት ተጎጂ እየሆነ ነው ያለው። ስለዚህ አሁን አስቸኳይ ዕለት እርዳታ የሚያስፈልጋቸው ወደ 83,528 አካባቢ ሰው አስቸኳይ ዕለት እርዳታ ያስፈልገዋል። አቶ ማሬ በድርቁ ምክንያት ለአመታት በወረዳው ምርት መጥፋቱን አስረድቷል። በአመት በሁለት ሲዝን ነበር በዋናነት የሚመረት የነበረው በልግና መኸር። ስለዚህ በበልግም በመኸርም አርሶ አደሩ ያው በጥሩ ሁኔታ ዝናብ ሲዘን በጥሩ ሁኔታ ነበር የሚመረት የነበረው እና እንግዲህ በእኛ አጠቃላይ እስካሁን ስንሰራ በነበረው 2-3 ሚሊዮን አካባቢ ኩንታል ነበር ሲጠበቅ የነበረው። ግን ደግሞ እንዳልኩ ለ4 ዓመታት ምንም አይነት ምርት ማግኘት አልቻለም። ቁጥራቸው የበዙ ከብቶችም ስለመሞታቸውም ተናግሯል። አጠቃላይ የከብት ሁኔታ አለ ብሎ ማለት አይቻልም። አሁን ባለን መረጃ ወደ 11,000 አካባቢ ከብቶች ሞቷል። እንግዲህ ይሄ የደረስንበት ነው። አሁን ባለው ሁኔታ ግን ከ500,000 በላይ ከብት መኖ ያስፈልገዋል። በወረዳም እንደዚህ አይነት ድርቅ ተከስቶ እንደማያውቅ የጠቆሙት አቶ ማሬም ሁኔታው እንደዚህ ከቀጠለ አስከፊ ረሃብ ሊያስከትል ይችላል ነው የሚሉት። እንደዚህ አይነት በጣም የከፋ ድርቅ ሁኔታ እንዳልታየ ነው እንግዲህ አባቶችም የሚነግሩን። በእኔ እድሜም እኔም አሁን ነው ገና ያለሁት። እንደዚህ አይነት የእርሶ እድሜ ምን ያህል ነው? የእኔ እድሜ እንግዲህ 40 ይጠጋል። 40 አሁን 39 ጨርሻ 40ኛ ላይ ነው ያለ ነው ያለሁት። ስለዚህ በዚህ እድሜ እኔ ለእኔም አዲስ ነው። እንግዲህ ድርቁን ተከትሎ በተፈጠረ የምግብ እጥረት 10 ህጻናት በጤና ተቋም ተኝተው እየታከሙ ናቸው ሲሉም ተናግሯል። አስቸኳይ ጊዜ የምግብ እርዳታ ከሚያስፈልጋቸው ከ83,528 ሰዎች ውስጥ በመንግስት በኩል ድጋፍ የተገኘላቸው 8,000 ዜጎች ብቻ መሆናቸውንም አስተዳዳሪው አስረድቷል። በደቡብ ክልል ለተከታታይ 4ና 5 ዓመታት በተከሰተ ድርቅ ምክንያት 3 ሚሊዮን ዜጎች ለአስቸኳይ ጊዜ የምግብ እርዳታ መጋለጣቸውን የክልሉን ባለሥልጣናት ጠቅሰን መዘገባችን ይታወሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም